ጥቅምት ወር 2010 ዓመተ ምህረት ጀምሮ በአማራ ክልልና ከክልሉ ውጭ ለተፈናቀሉ የክልሉ ተወላጆች 1.5 ቢሊዮን ብር ለማሰባሰብ ታቅዷል። በመጪው ቅዳሜ በአዲስ አበባ ሸራተን አዲስ ሆቴል በሚደረገው የገቢ ማሰባሰቢያ መርሃ ግብር ሁሉም ኢትዮጵያዊ የበኩሉ እንዲወጣ ተጠይቋል። በለጠ ታረቀኝ ከአዲስ አበባ ያደረሰን ዝርዝር ዘገባ አለ፣ እሱን እንከታተል። ከጥቅምት ወር 2010 ዓመተ ምህረት ጀምሮ በአማራ ክልልና ከክልሉ ውጭ የተፈናቀሉ የአማራ ተወላጆችን ለማቋቋም የክልሉ መንግስት እያደረገ ያለውን ጥረት ለማገዝ የአማራ ተፈናቃዮች መልሶ ማቋቋም ኮሚቴ ተቋቁሞ ስራዎችን እየሰራ ይገኛል። ተፈናቃዮችን በቋሚነት ለማቋቋም በሚደረገው ጥረት ኮሚቴው በሁለት ወር ውስጥ 1.5 ቢሊዮን ብር ለማሰባሰብ ጥረት እያደረገ ይገኛል። ይህን ለማሳካት በመጪው ቅዳሜ መጋቢት 7 2011 ዓ.ም በሸራተን አዲስ የሚካሄደውን ቴሌቶን አስመልክቶ የአዲስ አበባው ኮሚቴ መግለጫ ሰጥቷል። የኮሚቴው ሰብሳቢና የአልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ እንደሚሉት ኮሚቴው የማቋቋም ስራውን ውጤታማ ለማድረግ በርካታ ዝግጅቶችን ሲያደርግ ቆይቷል። የኮሚቴ አባላትን በአምስት ንዑሳን ኮሚቴዎች አደራጅተናል። አንደኛ ድጋፍ ሊያደርጉ የሚችሉ ባለሀብቶችን ለይቷል። ሁለተኛ ዲያስፖራውን የሚመለከተው ኮሚቴ ከበርካታ ሀገሮች ጋር ግንኙነት ፈጥረናል። ሶስተኛው አዲስ አበባና ከዚያ ውጪ ያሉትን የሚያሰባስበው ነው። እነማን እርዳታ ሊሰጡ ይችላሉ የሚሉትን መንግስታዊ ያልሆኑ ድርጅቶችን ለይቷል። የኮሚቴው ሰብሳቢ አቶ መላኩ ተፈናቃዮችን በጊዜያዊነትም ሆነ በቋሚነት ማቋቋም ብቻ በቂ አይደለም፣ ግጭቶችን በመፍታት ወደ ነበሩበት ሰላም ለመመለስም የክልሉ መንግስት ከፌዴራል መንግስት ጋር በትብብር እየሰራ ይገኛል ብለዋል። ግጭትን የማብረድ ሰላሙን ወደ ነበረበት ሁኔታ መመለስ ምናልባት የፌዴራል መንግስቱም ጣልቃ ገብቶ እየተሰራ እንደሆነ የምታውቁት ጉዳይ ነው፣ የሰላሙ ጉዳይ። ስለዚህ አንዱ የግጭት ወደ ዘላቂ መፍትሄው ከመሄድ በፊት የሚሰራው ስራ ወደ ነበረበት ሁኔታ የመመለስ ነው፣ ሰላሙን የማምጣት ጉዳይ ነው። ይሄ በስፋት እየተሰራበት ያለ ጉዳይ ነው፣ የጸጥታ ጉዳይ ማለት ነው። ሁለተኛ ህብረተሰቡ ጋር የሚደረጉ ኢንጌጅመንቶች ናቸው። ይህንንም በተመለከተ ከህብረተሰቡ ጋር ሰፊ ውይይት እየተደረገ ነው ያለው፣ ወደ ነበረበት ወደ ሰላሙ ሁኔታ እንዲመለስ በክልል ውስጥ። ስለዚህ ለዚህም ከሁለቱም በተለይ ከአማራና ከቅማንት የተውጣጡ ኮሚቴና ሽማግሌዎች ውይይቱን እያደረጉ ሁኔታ እና እርቅ የሚፈጠርበትን ሁኔታ እያመቻቹ ያለበት ሁኔታ አለ። ተፈናቃዮችን ለመርዳት የሚፈልጉ ማናቸውም አካላት በባንክ አካውንት ወይም ደግሞ በአካል እርዳታቸውን መስጠት እንደሚችሉ የኮሚቴው ሰብሳቢ አቶ መላኩ ፈንታ ጥሪያቸውን አስተላልፈዋል። አንደኛው አካውንት በአባይ ባንክ የሚገኝ ነው። ቅድም ባልኩት ተቋም ስም የአካውንት ነምበሩ 256211254158017 ነው። በአቢሲኒያ ባንክም 162411137 የአካውንት ቁጥሩ ነው። በኢትዮጵያ ንግድ ባንክ 1258250811 የአካውንት ቁጥሮች ናቸው። ስለዚህ ይህንን ተልእኮ አግዛለሁ የሚል ማንኛውም ቀን ዜጋ በእነዚህ አካውንት ነምበሮች የሚጠበቅበት እንዲወጣ ጥሪ በዚህ አጋጣሚ ለመግለጽ እወዳለሁ።